Salam tenastilling with the Tamil Kashuchachin, ye Ethiopia satellite television radio, Isatno. Bezare ulet ye Arbegnoch Ginbot Sabat and Netna Democracy, Likamember, Professor Berhanu Nega Oct, Ngedachin Adergen, Nakarbalen. In the Gijit Makarbalachu, Kasau Nilmanen, Abrachun Koyu. Professor Berhanu Nega Oct, Ethiopia Addis Ababa, Biroachu, Isat again to. Kalau mula listen dengan ada kesalahan fakta cuh kalau bapa masih kenal. Orang masih kenal loh, lah dulu. Aun andur kasram miskan hona cual itu perdi sawa kagabat cuh tak lalu ada go skau ini berong koi ta drjitu minyak ini tak guaze le thamel kasus cacing bina grulen. Andur tak kuda, betam bezuk zina mimaslo. Dor tak kulit cemal masalah ini nampar. Ingeri kami tanjam ro, betam. Itulah juga kerusi nombor. Nara gua ye, ye macam mereka cun hulat samentat, sos samentat. Negeri nu house, emak tet gizi arga betuasedo. Kaya rum garla mandla mamer, kaya rum garla mandla mamer, kaya sabun garla mandla mamer. Betulah juga melk. Kadu jitu garga ni nat kalla cum. Sewajj kari makanannya. Sab-sab beberapa lah masalah yang mohon biro betem gizah yang mohon memfadlek. Kena buat nannet mentah hati nanti kat tulu bayi akabiu mahabrasabu. Ya ada ragu lingkup jauh sila nabaru bayi kelir kata mochi head ni menara gacu sab-sab wajarlu. So nasun bermadrak. Pesaina tu ni dah nabar. Ya kau iya no, narbat kalau futulat samentat, wadi mana dicara, so sament, more yang betan betan wan nasra, yang memad derajat sra, badis mal kudri jitu ne mau akar ne mad derajat sra, ya jammer no, zak zee jammeru awonem bab zanya usra ichen sulayat akurano, ya mohon ogin kazi befit alit nu bacaun. بفیت بعضی نوپروگرام مسالاتی نبروی ترایی که تموچه من نارگاچون گذاش، بسامنت مالک آوچلای یار رگن، بلی رو چویزی آوچکن، بیه کللوی ما در راجت سرایچنن جمرانال، سوسنو قوان نسرایچن، سونو یار رگن هلن. به ترایی که تموچ تگین تاچو دگافیو چاچون، اگین تاچوال به امارام کلل دبوبم رومیام. Hidup cualaun ini kalau melihat senarai ke wal kita melihat senonna, sekarang ini kita mufatthain gudayu cahlu, mana yang tersifat sejauh jis mibalun itu bocilin nasi cilalu. Ingeri betul senaraja, ia mencerai tu seraj mulu ramulu bant anta bermetfalgon anta bermetasabu melk bicara dalam, bata kalau agar itu setiap lawu moneta yosno alim mencerai unsra. زی کامم تا تاچن بفیت منم سراغ کامم جمع مراقبت چن بفیت که برادر سبوقار ترایو که تاموچ ویجت نارگالم بلند نیاز نو اگزیس هلی دانه بر یانن اگزیس هلی داده که برای به مادرک لایب زو کلوچگت مونال به ترایو کاویچ گچتوش نبرو نیا گچتوش لای نیا لگچتوشو تاچ آماری اینتر مونال فلگرم صبح زام کنیت بیتلال لفترونو گیجتی فتری کلا لورم نامن تبرو به میتاسف گزی که من گست از تایلوش گاری یه تنگا گرنی یاست لال لفن نه کویانو سو آندوم پروگرامون به تو سنریج میذاب باوسونم نیا اگری تو لال لو یه پلیتیکا هنیتا لال لو یه زد تا هنیتا یه دهنن تو نیتا کفته نیا گمتن زد آلن به من ملکو دریجتاچن به میسرای چوس راچ ما برای سبوس لامین و رگجت باتلی یاگری تو آم بال لچبت بال ترگاب که هنیتا ما برای سبوس لامی فت رگجت مکنیاتن دنوانان فلگم مهم بکات ثام یون اینداریکتلیم مکنیات موانان فلگم سو بزی مکنیات هنیتا چنی یان ببن که من گسته تایروج کاری یتنه گرم نارگو لذینو سو بتوس مریجا سکیجول آچنن نا سرای چنن یه آو کوتال گن یا مالت مادرگی آلودن نگاروچان نارگم ماله تا درلم مادرگی آلودن نگاروچ نیا کوت آنو آتکالای یه
የለውጡ ሂደት ግምገማ ጋር መሰረት በማድረግ በግምገማችን መሰረትና ከግምገማው ወጣ ያካሄድ ስትራቴጂ መሰረት ነው ስራችንን ለመስራት እየሞከርን ያለ ነው። እንዳልኩት ሙሉ ለሙሉ እኛ በመንፈልገው ሰሌዳ ብቻ አይሄድም፣ ግን ብዙን ስራ እየሰራን በአስቸጋሪ ሁኔታም ቢሆን እየሰራን በሄድንባቸው ቦታዎች ላይ ይሄ ነው የሚባል ምንም አይነት እኛ ማህበረሰቡን ሰብስበን ባናገርናቸው ቦታዎች አይ ቲንክ ምናልባትም በወሰድናቸው ጥንቃቄዎች ምክንያት ሊሆን ይችላል፣ ከመንግስት ኃይሎችም ጋር በመናደርጋቸው ውይይቶች ሊሆን ይችላል፣ ምንም አይነት ግጭት አልተፈጠረም። የህብረተሰቡ አቀባበል በጣም የሚገርም ነበር። የህብረተሰቡ ስሜት እኛ ለምንከተለው ፖለቲካ ጠንካራ ግምት እና ድጋፍ የሚሰጥ መሆኑን ያየነው በዋናነት ይዘን የተነሳ ነው። የፖለቲካ መስመር ሰፊ የሆነ የማህበረሰብ ክፍልን ስሜት የሚያንጸባርቅ መሆኑን እያየን ነው፣ በተለያዩ ክልሎች ያየ ነው። ስለዚህ አቀባበሉ በጣም ጥሩ ነበር፣ በጣም የሚገርም ነበር። በጣም ብዙ ህዝብ ነው እንትኖቹ ላይ የሚመጣው። ምንም ግጭት አልተፈጠረም፣ ሁሉም ነገር በሰላም ነው እየተጠናቀቀ ያለው። ሰው በዛ አንጻር ምንም ችግር አልገጠመንም። ማነው የሚለየው የከምትውልድ ፍምሳት ነው? ማነው የሚለየው የሚከፍለው? የኢሳት ቀን በሂውስተን ቴክሳስ ቅዳሜ ኖቨምበር 17 ከ6 ፒኤም ጀምሮ ድምፃዊ ማህሪ ደገፋና ሙዚቀኛ ሰለሞን ካሳይ ዕለቱን ያደምቁታል። ጋዜጠኛ ካሳሁን ይልማና ጋዜጠኛ በፍቃዱ ሞረዳ እንግዶቻችን ናቸው። ኢሳትን ላለፉት 8 ዓመታት የጀርባ አጥንት በመሆን የተለያዩ አስተዋጽኦ ላደረጉ በሂውስተንና አካባቢው ለሚኖሩ ኢትዮጵያውያን ልዩ የዕውቅና ሥነ ሥርዓት በኢሳት ኦፕሬሽን ሥራ አስኪያጅ አቶ ግሩም ይልማ ይካሄዳል። የመግቢያ ዋጋ ምግብና መጠጥን ጨምሮ $25 ብቻ። ቦታ ግራንድ አፌርስ ባልሩም 9819 ቢሶኔት ስትሪት ሂውስተን ቴክሳስ 77036 ቅዳሜ ኖቨምበር 17 በኢሳት ቀን አይቀርም። ለበለጠ መረጃ 713-545-6731 ይደውሉ። ወደዚህ ስትመጡ እንግዲህ ከ10 ዓመታት በላይ ተቆጥሯል። አርበኞች ግንቦት 7 ከተመሰረተ 10 ዓመታት ሆኖታል። የነበራችሁበት የትግል ስልት ሌላ ነበረ። ወደዚህ ስትመጡ እንግዲህ አሁን የመጣው የገዢው ስርዓት የውስጥ ለውጥ ያለውን ኢትዮጵያዊ በጠቅላላ ወደ ሀገሩ እንዲገባ የፖለቲካ ፓርቲዎች ውጭ ያሉ በተለያየ መልኩ የሚታገሉ ድርጅቶችም እንዲገቡ በመፈቀዱ መጥታችኋል። ያን ስትወስኑ አሁን ዛሬ የምትገኙበትን ቢሮ ከፍታችሁ እዚሁ ለመቆየት የሚል እቅድ ነበር? አዎ፣ ምን በእኛ ድርጅት ብቻ ሳይሆን እኛ የራሳችንን ትንተናና የራሳችንን ግንዛቤ ወስደናል። ግን በአጠቃላይ ብታየው እንደው ምናልባትም እንደው የኢትዮጵያ ሁኔታ ከአንዳንድ ቦታዎች ትንሽ ለየት የሚያደርገው የሚመስለው ይሄ ሁሉ በጣም የተለያየ ድርጅት በጣም በተለያየ መልክ ሲታገል የነበረ ድርጅት የአገሪቱ ሁኔታ ተቀየረ፣ ወደ እውነተኛ ዴሞክራሲያዊ ስርዓት ሊመጣ የሚችል መንገድ መያዝ ጀመረ ሲባል ጨርቄን ማቄን ሳይል ነው ሁሉም አይ እንደዛ ከሆነማ በፊትም ወደ ተመረጠው የትግል መስመር የተሄደበት ምክንያት ሌላ አማራጭ ስላልተገኘ ነው ብሎ ከሞላ ጎደል ሁሉን ነገር ትቶ ነው ወደ አገር የመጣው። እኛም ምናልባት ይህንን እንትን ከወሰድኑት ቀዳሚ ድርጅቶች ውስጥ ነን። በትግል ውስጥ አክቲቭ የሆነ ተሳትፎ ነበረን። የአገሪቱ ሁኔታ በጣም በቅርብ እንከታተል ነበር። የሀገሪቱን አጠቃላይ የፖለቲካ ሁኔታ የህዝቡን ትግል ብቻ ሳይሆን በኢህአዴግ ውስጥም የሚካሄደውን የለውጥ ሂደት እንከታተል ነበር። ትልቁ ጥያቄ የነበረው በኢህአዴግ ውስጥ ሆኖ ይህንን የለውጥ መንፈስ እንዲመጣ ሲታገል የነበረው ኃይል ከምር ለውጥ ፈልጎ ነው የመጣው ወይንስ በተወሰነ ደረጃ አገም ጠቀም አድርጎ ኢህአዴግን ለማስቆየት ነው የሚለው ነበር ትልቁ ጥያቄው። አይ ቲንክ ብዙ ሰው ማወቅ ይፈልግ የነበረው የምር ነው ወይ ይህንን ለውጥ ለማምጣት ከኢህአዴግ ውስጥ የተነሱት ሰዎች ከምራቸውን ወደ እውነተኛ ዴሞክራሲያዊ ስርዓት ለመውሰድ ሀገሪቱን ፍላጎቱ አላቸው ወይ የሚለውን
ድምዳሜ ላይ ለመድረስ ነበር ከባዱ የትንተናው ፈተና ትልቁ የነበረው እሱ ነበር ምክንያቱም you know አንዳንድ ሰዎች እንደሚሉት ያደግ በታሪኩ እንደ እንደ ባብ ነው ይላሉ you know ወደቀ ሞተ ስትለው ተመልሶ ይነሳል አንድ መንገድ ፈልጎ አንድ ማጭበርበሪያ መንገድ ፈልጎ ደግሞ እንደገና ይነሳል የሚል የብዙ ሰው ጥርጣሬ እና እንትን ስላለ ይሄኛውም እንደዛ አይነት ነው ወይ የሚለው አንዱ ትልቁ ጥያቄ ነበር በርግጥ ከሌላው ጊዜ የሚለየው ይሄ ዝም ብሎ በያዴግ ውስጥ በመጣ ለውጥ ብቻ የመጣ ሳይሆን ከፍተኛ የህዝብ ትግል የተካሄደበትና በተወሰነ ደረጃ ያዴግ ሊገዛ የማይችልበት ደረጃ ላይ ደርሶ በነበረበት ሁኔታ ስለነበረ ዝም ብሎ ለለበጣ ተብሎ የተደረገ የውስጥ ሪፎርም ነው ለማለት አስቸጋሪ ነው ሶ እኛ ያደረግነው ምንድነው በውስጥ ይካሄድ የነበረውን በያዴግ ውስጥ ይካሄድ የነበረውን ለውጥ ይተከታተልን ለውጡን የሚፈልጉት ኃይሎች ከመር ለውጥ ይፈልጋሉ ወይንስ ዝም ብሎ ያዴግን ጠግኖ ለማለፍ ነው የሚፈልጉት የሚሉት ነገሮች አሳርገን በርግጥም ለውጥ ይፈልጋሉ ከተባለ በኋላ ሪሊ ከዛው በኋላ ቀላል ነው ምክንያቱም በእኛ በኩል እንደዛ አይነት ለውጥ ነው ትልቁ እንዲመጣ ምን ፈልገው እንጂ እኛም ሆናችን አይደለም እኛ ለውጡን ለምን አላመጣ ነው ወይም እኛ ለምን ከበላ ያልሆንም ወይንም እንደዛ የሚል ኢንትረስትም ስሜትም ኖሮ አያውቅም ድርጅታችን ውስጥ ያለው ኢትዮጵያውያን መብታቸው ተከብሮ መኖር አለባቸው ኢትዮጵያ ዲሞክራሲያዊ ስርዓት ያስፈልጋታል ይገባታል ብለን የማመን ነው እንግዲህ ከምርጫ 97 ጀምሮ እዚህ ውስጥ የከተተንና ወደዛ የሚሄድ ነገር ሲመጣ ዘን በዋናነት ያ ስርዓት በርግጥም በጥሩ መሰረት ላይ እንዲመሰረት ማገዝ ፕራይመሪ ወን ቀዳሚ ስራችን ነው ብለን አስበን ነው ወደዚህ የመጣነው ሶ በጣም አስቸጋሪ አልነበረም አንዴ በርግጥም ወነተኛ ዲሞክራሲያዊ ስርዓት ለማምጣት ይፈልጋሉ ሚለው ላይ ከደረስኩ በኋላ የለውጡ ኃይሎች ያንን ለማደናቀፍ የሚፈልጉ ኃይሎች እንዳሉ ሁሉ ይሄን ለውጥ የሚፈልጉ ኃይሎች ያንን ጥሪ ሲያደርጉ ዘን እነሱን አብሮ ከነሱ ጋር አብሮ ሆኖ ያንን ወነተኛ ዲሞክራሲያዊ ስርዓት እንዲፈጠር ማገዝ ዘን ድርጅታችን የቆመለት ዋና አላማ ስለሆነ ምንም አላስቸገረን ከተጠበቃችሁት በላይ የሆነ የዲሞክራሲ ክበብ አለ 10 አመት ቀላል አይደለም ነው አሁን ነው የምትለው አሁንማ ገና ነው ገና እኮ ምንም የተጀመረ ነገር የለም በብዙ መልኩ አሁን ያለው ሁኔታ በምን መልኩ ተገልጿል ብትለኝ ቅድም ያልኩ የለውጥ ኃይሎች በያዴግ ውስጥ ያሉት የለውጥ ኃይሎች ለዲሞክራሲያዊ ስርዓት ሲታገሉ የነበሩት ደግሞ ሌሎች ከውጭም የገቡት የፖለቲካ ኃይሎች ሁሉም ዲሞክራሲያዊ ስርዓት እንዲመጣ እንደሚፈልጉ ዲሞክራሲያዊ ስርዓት ኢንትረስት እንዳላቸው አሳይቷል ያ ግን እንዴት ይመጣል በምን መልኩ እንሄድበት ነው በርግጥም ወደምን ፈልገው ቦታ የምንሄደው ቢለው ገና አይደለም እዛ ልንደርስ ገና ውይይቱን በስነ ስርዓት ገና አልተጀመረም ስለዚህ አሁን ያለው ተስፋውና ፍላጎቱ ይሄንን ወደ ተግባር መቀየር ይሄንን ወደ ተቋማዊ መልክ አስይዞ ወደዛ ቦታ ማድረስ ከፊታችን ያለው ገና አስቸጋሪው ስራ ነው ስለዚህ ጥያቄው መሆን ያለበት እዛ ላይ ደርሰናል ወይ ምዳሩ በቂ ነው ወይ በቂ አይደለም ወይ አይደለም ወደዛ ለመሄድ የሚያስፈልጉት ስራዎች እየተሰሩ ነው ወይ ወደዚያ ለመሄድ ሂደቱን ጀምረናል ወይ ሶ ለዚህም ነው በተወሰነ ደረጃ የሚጋጩ ነገሮችም ልታይት ይችላል በዚህ ሂደት ውስጥ በዚህ ለውጥ ሂደት ስለሆነ በለውጥ ሂደት ላይ ሁሉ ነገር በመታሰበው መልኩ ይሄዳል ብለህ አይደለም የምትገባበት በአንድ በኩል ጥሩ ነገር ልታይት ይችላል በሌላ በኩል መጥፎ ነገር ልታይት ይችላል እነኚህ ነገሮች ያመዛዘንክ በአብዛኛው አጠቃላይ አቅጣጫው ወዴት ነው ወደሚፈልገው መንገድ እየሄደ ነው ወይ የሚል ግንዛቤ ነው መውሰድ ያለብን ወበኛ አመት ወደዛ እየሄድን ነው ግን በጣም ብዙ ችግሮች ያሉበት ሂደት ነው ይሄን ሂደት ከዳር ለማድረስ ቅልቦና ይፈልጋል በብዙ ኃይሎች በአንድ ኃይል በኩል ብቻ አይደለም ይሄ መንግስት ላይ ባለው ኃይል ብቻ አይደለም በተቃዋሚውም በማህበረሰቡ ውስጥ ቅንልቦና ይፈልጋል አስቸጋሪ መሆኑን መረዳት ይጠይቃል ይሄ ነገር ከዳር እንዳይደርስ የሚፈልጉ ኃይሎች እንዳሉ ማወቅን ይጠይቃል እነኛ ኃይሎች የበላይነት እንዳይይዙ መጠንቀቅን ይጠይቃል በለውጥ ሂደት ውስጥ ለውጡ እንዲመጣ የማይፈልጉ
ኃይሎች አሉትን ያክል ለውጡ እንዲመጣ እየፈለጉም ግን ሚቸኩሉ ሊኖሩ ይችላሉ። ለምን ነው ቶሎ ይሄ ነገር ያልሆነው? ለምን ነው ቶሎ ያልመጣው ብሎ ተስፋ የሚቆርጡና በለውጡ ላይ እንትን የሚያርጉ ኃይሎች ይኖራሉ። እነሱንም በተወሰነ ደረጃ ማቀዝቀዝ ይጠይቃል። ብዙ ሰው የሚጠብቀው ነገር ቶሎ ማግኘት ላይችል ይችላል። በዚህ ፍራስትሬትድ ሊሆን ይችላል። ይሄ ደግሞ ወደ አንዳንድ ግጭቶች ሊወስድ ይችላል። ሶ እነኝ ሁሉ ያሉበት ነው። ሶ ለውጥ ሁሉ ጊዜ በተስፋና በአንዛይቲ በጭንቀት ማህከል የሚዋዥቅ ሂደት ነው። ሁሉ ነገር ጥሩ ይሆናል ብሎ የሚጠብቁ ሰዎች ቶሎ ዲሳፖይንትድ ይሆናሉ። ሶ አይ ቲንክ እንደማንኛውም የለውጥ ሂደት እኛም ሀገር አሁን እየተካሄደ ያለው የለውጥ ሂደት እነኝን ሁለት ስሜቶች የያዘ ነው። በአንድ በኩል ተስፋ አለ፣ በሌላ በኩል ጭንቀት አለ። እነኚህ ሁለቱ ስሜቶች ወደፊትና ወደኋላ እየገፉን ነው የምንሄደው። የአስር ዓመት እንቅስቃሴያችሁ ሁለ ገብ ትግል የሚል ነበረ። እንደምናስታውሰው ኤርትራ የገባችሁት ትጥቅ ትግል ነው የሚታወቅ ነው። ዛሬ ደግሞ በሰላማዊ ትግል ኢትዮጵያ ላይ ቢሮ ከፍታችሁ ከደጋፊዎቻችሁ ጋር እየተገናኛችሁ ነው። የአሁኑ የትግልን ያለውን ሁኔታ በዝርዝር እንመለስበታለን። ግን ሁለገቡ ትግል ውጤታማ ነበር ወይ? እኔ ነው ብዬ ነው ማስበው የምለው ለምንድን ነው? ከመጀመሪያውም አላማው ያ ስርዓት ይሄ ህብረተሰቡ ዴሞክራሲያዊ ስርዓት ፈልጋለሁ ብሎ በግንቦት 7 1997 ወጥቶ ፀሐይ ብርድ ሳይለው እስከ ሌሊቱ 6 ሰዓት 7 ሰዓት ድረስ ድምጽ የሰጠ እና ዴሞክራሲ እንደሚፈልግ እና እንደሚገባው ያሳየ ህዝብ ያንን የምርጫውን ውጤት ሲነጠቅ እና ያ የምርጫ ውጤት ከተነጠቀም በኋላ ግድ የለም ለአሁኑም ባይሆን ለወደፊቱም እውነተኛ ዴሞክራሲያዊ ስርዓት እንዲፈጠር ተቋማትን የማሻሻል ሂደት እናድርግ፣ በጋራ እንስራ ሲባል እምቢ አለና ይህንን ነገር በጉልበት የጨፈለቀ በዛ ሰዓት አመራሩን እስር ቤት የከተተ ኃይል በግልጽ ካሁን በኋላ ስልጣኔን በጉልበት ትቀሙኝ እንደሆን ነው እንጂ በምንም አይነት በህዝብ ፍላጎትና ምርጫ አልለቅም በሚልበት ጊዜ ዜን ጥያቄው ያለው ዝም ብለህ እሺ ብለህ ትገዛለህ ወይንስ የለም በጉልበትም ቢሆን ተረጋግተህ አትሊስ ልትገዛ አትችልም? ህብረተሰቡ ተነሳስቶ ይሄንን አይነት አምባገነንነት አልቀበልም ብሎ የሚታገልበት ሁኔታ ትፈጥራለህ የሚለው እንትን ሲሆን ዜን ያደረግነው ሁለተኛውን ምርጫ ነው። በምንም አይነት ያ መሬት መርገጥ አይችልም። ያ ተቀባይነት ሊኖረው አይችልም። በምንም መልክ ኢትዮጵያውያን በዛ ደረጃ የፈለጉት ዴሞክራሲያዊ ስርዓት በጉልበት ሊረገጥ አይገባም። ባለ በሌላ አቅም ታግለን ይሄ ስርዓት መረጋጋት እንዳይችል መደረግ አለበት ነው። እንዲሆነውም ይሄ ነው። የአንድ ድርጅት ትግል አይደለም፣ የአንድ አካባቢ ትግል አይደለም። ሁሉም በሚችለው በየአቅሙ እንዳልነው፣ ሁለንተናዊ እንዳልነው፣ በህዝባዊ እምቢተኝነት፣ በመሳሪያም፣ በሳቦታጅም፣ በሁሉም መልክ የፈጠረው አጠቃላይ ግፊት ነው ያ ስርዓት በፍጹም ሊገዛ የማይችል መሆኑን ያሳየበት። ሶ ከዛ አንጻር ካየው ኦፍ ኮርስ የዛ ትግል ውጤት ነው እዚህ ጋር ያደረሰው። ኖት ኔሰሰርሊ የአንድ ድርጅት፣ ኖት ኔሰሰርሊ የአንድ አካባቢ፣ በሁሉም አካባቢ የተደረገው የእምቢተኝነት፣ አንዳንድ ቦታ ላይ በጉልበት የታገዘ እምቢተኝነት ስርዓቱ በፍጹም በሰላም ገዝቶ መኖር እንደማይችል በማሳየቱ ነው። በኢህአዴግ ውስጥም እንዲህ አይነት ለውጥ እንዲመጣ ግፊት የሆነው ሶ ከዛ አንጻር በደንብ ሰርቷል ነው። ከአሁኑ የፖለቲካ ክበብ አንጻር ስንገመግመው በሰላማዊ ትግል ምን ያህል እርግጠኛ ናቸው? አሁን እንግዲህ ያ ሁለገብ ትግል አብቅቷል፣ አሁን ሰላማዊ ትግል ነው ብላችኋል። ያለውም መንግስት ጥሪ ሲያቀርብ በሰላማዊ ትግል አገራቸው ገብተው በነፃነት እንዲታገሉ በሚል ነው እና ምን ያህል እርግጠኛ ናቸው ሰላማዊ ትግሉ ላይ? ወይ እርግጠኛ ማለት ምን ማለት ነው እኮ ጥያቄው። በመጀመሪያ ቅድም እንዳልኩ ነው፣ በሰላማዊ መንገድ የህዝብን ፍላጎት መሰረት ባደረገ መልክ በሚደረግ የፖለቲካ ሂደት ውስጥ
مساتف الدل اسكال درس السون المرت علن كقولبتهم كمنهم كهيلم السون مرت علن بمالتهم هي كله تقامي هاي بتلاقي أي من قرسي تاجلين برو يا الدل على سبب ما تو بتعمترو بس زامل كهونا بوليتيكا وميكهدو بس العمومي من قر كهونا ميكهدو يهزب نوسان إن يهزب في اللاجوت مسارات على الرجال بوليتيكا سرعات إن مسرت كهونا تريو بس زاوس إن ساعته فعلا بلونه كله ميمت نعم يا مالت سلامي من قديم يدرك ورب ديمقراطية إسرائيل لما أمتعت يم يدرك سلامي تقول كلالي هونال وين مالجا مالجا هونال مالت هذا you know مرات هذا بحن نقدر هلت تيجي وش نتجلد يتلاقي يدرج توج يتقبل بيت يتلاقي يعلم مالك يقوم بيت principle or لا تقول يعني ناس عصا شو مكنيات يا عنده ليلا ودك مو يانن تقل يانن تقل يتنسى صوبة العلامة على معساكات يمي مرتوت يتقل عينة من دنو يمي لون اهون يتسمع مانو اهون يالو ثم منت بنن يتلي عيو درجتوج يتنسى صوبة العلامة بمي ملكت غنا منم يتدرق ويت يل بزابا كل يقرب مكرارب اور انتن يل غنا سو ورفيت مي مطان اهون يالو ፖለቲካችንን እንዴት እናካሄደው ላይ ያለ ስምምነት ነው እሱም ገና በዝርዝር በደንብ የተቀመጠ አይደለም ያ ስምምነት ምንድነው የሚለው ፖለቲካችንን እናካሄደው በሰላም ሐሳባችንን በነጻነት እየገለጽን በመጨረሻ ላይ ህብረተሰቡ የሚወስነውን ውሳኔ ለመቀበል መስማማት ናው ይሄ ስምምነት በጣም አስፈላጊ ስምምነት ነው ለምንለው በሰላማዊ መንገድ ተካሄዶ ለምንደርስበት የፖለቲካ ስርዓት ወሳኝ ሆኖ የመጀመሪያ ደረጃ ይሄ ነው እሱ ራሱ ገና በአጠቃላይ ስምምነት አለ ተባለ እንጂ በተግባር በምን መልኩ ይገለጻል የሚለው ላይ ገና በቂ መረዳዳት ያለ አይመስልም ለዚህ ነው አሁን አንዳንድ ቦታ ላይ ግጭቶች የምታዩ ይሄ አዲስ እንግባበት ወይም እየገባንበት ነው የምንለው የፖለቲካ አካሄድ የሚጠይቀው መንፈስ የሚጠይቀው ያካሄድ ስልት ምን እንደሆነ ገና በቂ ግንዛቤ የተወሰደበት ወይንም ደግሞ በቂ ፎርማል የሆነ ስምምነት የተደረሰበት ገና አይደለም ሶ በዛ ምክንያት ነው አንዳንድ ጊዜ ዋና ዓላማቸው ነው ሁለተኛው ያልኩ ገና የተነሱበት ዓላማ whatever that is የተነሱበትን ዓላማ አስፈላጊነትና ወሳኝነት እሱን በማመን ብቻ የሚሄዱበት ነው ሶ ይሄንን ለህብረተሰቡ እንዴት ገልጸን ህብረተሰቡን እንዴት አስማምተን ወደምንፈልገው በድምጹ እኛን እንዲመርጥ እናረጋለን ወደሚለው አካሄድ ሳይሄድ በፊት ገና በአካሄድ ደረጃ ያንን ዋናውን ስሜት ይዞ ዝም ብሎ በመነዳት ነው ግጭቶች እየተፈጠሩ ያሉት ይመስለኝና መለየት ያለብን ነገር አለ አሁን መሆን ያለበት መጀመሪያ በምን መልኩ ፖለቲካችንን እናካሄድ በሚለው ላይ ስምምነት ኖሮ ከሆነ ሁላችንም ሌሎቹን የትግል ስልቶች ትተን እዚህ ውስጥ የገባ ነው ዘን ይሄ ያሁን አካሄድ የሚጠይቀውን መንፈስ አካሄድ በግልጽ ስምምነት ላይ መድረስ አለብን ለምሳሌ እኔ የምከተለው የፖለቲካ አካሄድ አንተ ከምትከተለው ወር ከምታምንበት የፖለቲካ አካሄድ ጋር ሊለያይ ይችላል ፍጹም የተለያየ የፖለቲካ አቋም ሊኖረን ይችላል በመጀመሪያ መስማማት አለብን እነኛ ተለያየው አቋሞቻችንን በምን መልኩ ነው መጨረሻ ላይ ውሳኔና እልባት የሚያገኙት በምን መልኩ ነው በጉልበት ነው ኖ ጉልበትማ አያስፈልግም ብለን መጣን ሶ በሰላም ነው ጥሩ በሰላም የሚደረጉ ይት ምን መልኩ ነው የሚይዘው at the end of the day ህብረተሰቡ በሚመርጠው ውሳኔ መቀበል የህብረተሰቡ ውሳኔ በመቀበል ከሆነ ዘን የህብረተሰቡ ውሳኔ ጋር ለመدرس ከዛ ፊት መደረግ ያለባቸው ውይይቶች ክርክሮች ይኖራሉ አይደል እሱ በምን መንፈስ ነው መካሄድ ያለበት በጉልበት ልታካሄዱ አትችሉም ዘን ውይይት አይሆንም እሱ ሶ በመጀመሪያ በውይይት ብቻ በክርክር ብቻ ሁሉም ህብረተሰቡን የሚፈልገውን ህብረተሰብ ሄዶ አግኝቶ ማወያየት የሚችልበት የደህንነት የጸጥታ ሁኔታ ከተፈጠረ በኋላ የሚደረግ ነገር ነው ሶ እሱ ላይ ነው መጀመሪያ ላይ መስማማት ያለብንኛ ሶ ሰላማዊ መንገድ ያዋጣል ብለ ታስባለህ የምትልኝ ገና አሁን እሱ ራሱ እዛ ደረጃ ላይ ገና ያ ሰላማዊ የፖለቲካ አካሄድ ምንድነው በሚለው ላይ ገና በቂ ስምምነትና በቂ
በአመለካከት ደረጃም ባይሆን በተግባር ገና ስራ ላይ እየዋለ ስላልሆነ ገና ፎርማሊ የፖለቲካ ኃይሎች ቁጭ ብለው ፖለቲካችንን እናካሄዱ በዚህ መልኩ ነው ጥቅል የሆነው ነገር አለ በሰላም ነው የሚለው ግን በሰላም ማካሄድ ማለት ምን ማለት ነው በምን ማቀፍ ውስጥ ነው እናካሄዱ ማናቸው ማድረግ ማትችላቸው ነገሮች በዚህ የፖለቲካ ሂደት ውስጥ የሚፈቀዱት ምንድናቸው እነኚህን በደንብ መስመሩን በደንብ ለይቶ ሁሉም የፖለቲካ ኃይሎች ተስማምተውበት ኦኬ ካሁን በኋላ ፖለቲካችንን እናካሄዱ በዚህ ነው የሚለው ላይ መድረስ አለብን በያስባሉ እሱን ማድረግ ከቻል የመጀመሪያውን ትልቅ እንቅፋት አልፈናል ማለት ነው። ከዛ በኋላ ወደሚቀጥለው እንሄዳለን በኮንተንት ደረጃ በአላማ ደረጃ ምን አይነት ፖለቲካ እንዴት ምናምን ቢለው ላይ እንገባበታለን ብዬ ነው አስበው። የኢትዮጵያ ህዝብ አይንና ጆሮ በመሆን 8 አመታት የዘለቀው የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ በኢትዮጵያ ህጋዊ መስፈርቶችን አማልቶና ተቀዳሚ ተግባራቶችን አከናውኖ ጨርሷል። በሀገራችን በመጣው ፈጣን ለውጥ ዘመናዊ ስቱዲዮ ለመገንባት ቋሚና ተንቀሳቃሽ መሳሪያዎችን ለማሟላት የተያዘ በጀት ባለመኖሩ ከምን ጊዜውም በላይ የናንተን ድጋፍ ያስፈልገናል። በኢትዮጵያ ህዝብ ያለሰለሰ ጥረትና ድጋፍ አገልግሎቱን እያሰፋ እያጠናከረ እዚህ የደረሰው ኢሳት ዛሬም ከጎኑ ተወዘንድ ድጋፋችሁን ይሻል። 8 አመታት ዘልቀናል። ምራፍ አንድን ጨርሰን ሁለተኛው ምራፍ ላይ እንገኛለን። ይበልጥ ድጋፋችሁን ይሻለን። የአዲስ አበባው የኢሳት ዋና ጽፈት ቤት ካሳንቺስ ባምቢ ሱፐርማርኬት አጠገብ አፎርክ ህንጻ ላይ እንገኛለን። ሰፖርት ኢሳት ስቱዲዮ ኢን አዲስ አበባ ብለው አሁኑኑ ድጋፎን በጎፈንድም ላይ ያድርጉ። ኢሳት የኢትዮጵያ ህዝብ በክብር ያገለገለ ጉዞን ይቀጥላል። አብራችሁን ሰላማዊ ትግሉ እንግዲህ አሁን በሰላማዊ ትግል ገብተው ይታገሉ ብሏል ገዢው መንግስት። ተመሳሳይ ነገር ነበር ከምርጫ 97 በፊት የፖለቲካ እንቅስቃሴዎች ነበሩ። ያኔ ምርጫ ነበር። አሁን ደግሞ ከብዙ የፖለቲካ ቀውስ በኋላ ያለንበት ወቅታዊ ሁኔታ ነው። የህዝቡ የፖለቲካ ንቃት ተሳትፎ ከ97 በፊት እና አሁን ልዩነት አለ? 97 የመጀመሪያው ነበር። ሙሉ ለሙሉ ከሞላ ወደል በዛን ጊዜ የነበረው መንግስት በፈጠረው መዋቅር አካሄድ ህግ ተቋማት ዙሪያ የሚሄድ እንቅስቃሴ ነበር። በዛን ጊዜ ፖለቲካ ትግል ውስጥ የገቡ ኃይሎች የገቡት በዛም በሱም ህግ ቢሆን ሄደን ባሉትም ተቋማትም ቢሆን ተወዳድረን የህብረተሰቡን ቀልብ መግዛት እንችላለን፣ የህብረተሰቡን ስሜት መግዛት እንችላለን እና ያ መንግስት በዛም ሂደት እንኳን ተሂዶበት ከተሸነፈ ይቀበላል ብሎ የሚል ተወሰነ ደረጃ ያ መንፈስ ነበር። ናው ዛሬ ግን ይሄን ነገር ስናየው የዛ ጊዜ ተመክሮም አለበት። የዛ ጊዜ ራሱ ትምህርት አሁን ተመረንበታል። እኛ ብቻ ሳይሆን ማህበረሰቡም ተምሯል። እና ማህበረሰቡም የሚጠይቀውና እኛም ያየነው ይሄ ዝም ብሎ በወሬ ደረጃ ዴሞክራሲ ፈልጋለሁ፣ ምርጫ ቦርድ አለ፣ ምርጫ ይደረጋል ምናምን የሚሉት ነገሮች በራሳቸው በቂ እንዳልሆኑ ሁላችንም ግንዛቤ ወስደናል። እነኚህ ተቋማት በርግጥም ነፃ የሆኑ ተቋማት ናቸው ወይ? በርግጥም ለዴሞክራሲያዊ ስርዓት መመስረት ጥብቅና የሚቆሙ ተቋማት ናቸው ወይ? አስፈላጊ የሆኑ መሰረታዊ ተቋማት ለምሳሌ ከደህንነት ከመከላከያ ከመናምን ጋር የተያዙት ተቋማት፣ ከዳኝነት ጋር ያሉት ተቋማት፣ ከምርጫውን ከማስፈጸም ጋር ያሉት ተቋማት፣ ከምርጫ ህግ ጋር ያሉ ጉዳዮች፣ እነኚህ በሙሉ ከዚህ በፊት የነበረው በምርጫ 97 ጊዜ የነበረው አይነት ችግር እንደገና ተመልሶ እንዳይመጣ በምን መሰረት ላይ ቆመው ነው ይሄ ምርጫ የሚካሄደው የሚለው ገና ሁሉም ግንዛቤው አለው። ግን ተቋማዊ ማኒፌስቴሽኑ ምንድን ነው? ህጋዊ መሰረቱ ምንድን ነው የሚለው ገና እኮ ያልተጀመረው ውይይት። አይ እሱን ነው የምልህ። ገና አሁን ያለንበት ደረጃ ገና በእነኚህ ጉዳዮች ላይ የመጨረሻ ውሳኔ ለመስጠት ገና እንጭጭ ገና መነሻው ላይ ነው። ፖለቲካችንን ራሱን እንዴት እናካሄደው በሚለው ሰላምና የተረጋጋ ሁኔታ መፈጠር አለበት በሚለው ላይ ገና እሱ እንኳን ስምምነት አለ፣ ግን ገና በተግባር አለ። እሱን ስትጨርስ ሁለተኛው ደረጃ እንትን ኦኬ፣ አልቲሜትሊ የምንፈልገው ስርዓት በህብረተሰቡ የተመረጠ መንግስት ስልጣን የሚይዝበት ሁኔታ ነው ብለን ካል
ዘን በህብረተሰቡ የሚመረጠው መንግስት ደግሞ በህብረተሰቡ ነጻ ፍላጎትና ምርጫ ከሆነ ይሄን የህብረተሰቡ ነጻ ፍላጎትና ምርጫ የሚያንጸባርቅ ምርጫ እንዲካሄድ መመስረት ያለባቸው ተቋማትን በምን መልኩ መመስረታቸው በምን መልኩ ቢሄዱ ነው ሁላችንም በርግጥም ይሄ ምርጫ ነጻና ፍትሃዊ ነው ብለን የምንቀበለው የሚለውን ገና ለውይይትም በዝርዝር የቀረበ ነገር አለ ገና እሱን ማድረጋል ዳትስ ሁለተኛው እንት ሶ ህብረተሰቡ አሁን ያ መኖር እንዳለበት ያውቃል እንደከዚህ በፊቱ አይደለም እንደከዚህ በፊቱ ዝም ብለን እንሂድበት አይደለም እነኚህ መሆን እንዳለባቸው ከመንግስት ጀምሮ ይሄ ለውጡን የሚደግፈው የመንግስት ኃይል ራሱ እነኚህ መደረግ አለባቸው ብሎ ያምናል ተቃዋሚዎች እነኚህ መደረግ እንዳለባቸው እነኚህ ተቋማት ፍጹም መቀየር እንዳለባቸው ያምናሉ ህብረተሰቡ ምን ይጠብቃል ሶ አሁን የሚቀጥለው ሂደት የሚቀጥለው ስራ አንዴ በተወሰነ ደረጃ ሰላምና መረጋጋቱን ማምጣት ከቻል የሚቀጥለው ስራ እሱ ነው ሶ እነኚህን ተቋማት እንዴት አድርገን 97 ላይ የተፈጠረው አይነት ሁኔታ እንዳይፈጠር በርግጥም ነጻ የሆኑ ተቋማት የሚያካሂዱት ምርጫ በርግጥም ችግር እንኳን ቢኖር በነጻነት ዳኝነት ሊሰጥ የሚችል የፍርድ አካላት ያሉበት የደህንነት አካላት አንዱን የፖለቲካ ኃይል ደግፈው ጣልቃ ገብተው እንደፈልጉ የማያረጉበት እንደነኛ አይነት መሰረታዊ የሆኑ ነጻ ምርጫ ለማድረግ የሚያስፈልጉ ተቋማዊ ነገሮች መሟላታቸውን ማወቅ ይፈልጋል ሶ በዛ ደረጃ ንቃቱ ከዚህ በፊት ከነበረው በብዙ ደረጃ ሄዷል በተለያየ ወታ ውይይት በመናረግበት ጊዜ ህዝቡ የሚያነሳው ይሄ ነው ምን አምናችሁ ነው እንደከዚህ በፊትስ ቢሆን ይላል እነኛ ተቋማት መመስረት አለባቸው ያንን እነኛ ተቋማት እንዲመሰረቱ ምን ያደረጋችሁ መንግስት ምን ያደረገ ነው ይላል ይጠይቃል ሶ ከዚህ አንፃር አይ ቲንክ የንቃት ደረጃው ከፍ ያለ ያንዴ ምን ሳታየ በምን ልትበረየ ምን ባባዬ በልትበረየ አይነት ነው አንዴ ከዚህ በፊት አይታል ሶ ዝም ብለህ በቀላሉ መንግስታን ነገር ስላለ ወይም ስለፈለገ ብቻ እንደማይሆንና በርግጥም ተቋማዊ የሆነ መሰረት እንዳለበት ጥልቅ የሆነ ግንዛቤ ያለ ይመስለኛል ሶ ከዛ አንፃር የተሻለ ነው ግን ዴሞክራሲያዊ ስርዓት መፈለጉ ይሄ በቃ ከጭቆና ከፍርሃት ወጥቶ ቀና ብሎ የሚሄድበት አገር መፈለጉ ያንንም የነበረ አሁን ደም የበለጠ because ውጤቱን ማየው ከዛ በኋላ የተፈጠረው ፍርሃት ምን አይነት እንደው የአውሬ ፍርሃት እንደተፈጠረ መሰረታዊ መብቶችን ከማክበር አቋያ ካለበት ችግርን ባሻገር ኢቭን በኢኮኖሚው ላይ የተፈጠረው ፍጹም አይን ያወጣ የዝርፊያ ፍርሃት ምን እንደሆነ ህዝቡ አይቶታል አድሎ ምን ማለት እንደሆነ በአድሎ ሁኔታ ውስጥ እንዴት መኖር እንደሌለበት በደንብ አይቶታል ሶ ከዛ አንፃር የሚፈልገው ፍርሃት ከነኝ ሁሉ የጸዳ መሆን እንዳለበት በደንብ የተረዳ ይመስለኛል ሶ ፍላጎቱ በጣም ከፍተኛ ነው አስቸጋሪ ሊሆን እንደሚችል ግንዛቤው አለ በዛ ነው ያክል ግን ከዛ ውጪ ሌላ አይነት ፍርሃት ውስጥ ለመኖር የማይፈልግ አይነት ህብረተሰብ ተፈጥሯል ብያስባለሁ ሶ አይ ቲንክ በመንግስትም በተቃዋሚ ኃይሎችም በሁሉም ላይ ግልጽ መሆን ያለበት ይሄ ማህበረሰብ የለበጣ አይነት ምርጫ የውሸት አይነት እንትን ህብረተሰቡ የማይፈልገው ነገር ጭነህበት እንደ ከዚህ በፊቱ ልትገዛው የምትችለው አይነት ህብረተሰብ አይደለም ወደ ማያስፈልግ መጥፎ ሁኔታ አንሂድ ካልን ዘን ሁላችንም ይህንን የህብረተሰብ ፍላጎት ተቀብሎ የሚሄድ ፍርሃት እንዴት እንፍጠር በሚለው ላይ ቁጭ ብሎ በደም ተነጋግሮ በስነ ፍርሃት እዛ ማድረስ ግዴታ እንደሆነ በደም የተረዳንበት ሁኔታ ነው እየተስፋ አረጋል አሁን ቀደም ብለው እንደገለጹልኝ ገና በሂደት ላይ አለ እንደው በርግጠኝነት የሚናገሩበት ሰላማዊ ትግልም በደንብ እየተካሄደ ነው ሊባል የሚችልበት ሁኔታ እንዳልሆነ ተቋማዊ ነገሮች ብዙ ግባቶችም መሰረታዊ ነገሮችም መሟላት ያለባቸው ለዛ እንዳሉ ነው የገለጹልኝ ምናልባት እነዚህ ችግሮች በሽግግር መንግስት ይፈቱ ይሆን አንዳንድ ያገሪቱን ፖለቲካ የሚከታተሉ ሰዎች የሽግግር መንግስት ነው የሚያስፈልገው አሁንም እኮ ኢህአዴግ ነው ያለው ብለው ይከራከራሉ እንደዚህ የሚሉ ሰዎች ሙሉ ለሙሉ ስህተት ናቸው አይደለም የምለው ለምንድን ነው የሽግግር መንግስት ያስፈልጋል የሚሉት የሽግግር መንግስት ያስፈልጋል የሚሉት በዋናነት እስካሁን ድረስ የፖለቲካ ስልጣኑን በጉልበት የያዘ ኃይል ተመልሶ እሱ እንደገና ነጻና ፍትሃዊ ምርጫ ለማድረግ የሚያስፈልገውን
የተቋማት ለውጥ ያደርጋሉ በሚለው ላይ ከፍተኛ ጥርጣሬ ያላቸው ሰዎች አሉ። ይሄ ተገቢ ነው? ይሄ ተገቢ የሚሆነው ይሄን ለውጥ በኢህአዴግ ውስጥ ሆኖ ይሄን ለውጥ ያመጣው ኃይልን የምናየው ልክ ከዚህ በፊት እንደነበረው ኢህአዴግ ነው ወይንስ የለ? ከዚህ በፊት የነበረው ኢህአዴግ በፍጹም ይሄንን እንትን ከዳር ሊያደርስ አልቻለም ብሎ ለውጥ መምጣት አለበት፣ ይሄ ለውጥ ደግሞ ወደተኛ ዲሞክራሲያዊ ስርዓት ለውጥ መሆን አለበት ብሎ የሚያይን የለውጥ ኃይል ነው እዛ ቦታ ላይ ያለው። ናው እንደዛ አይነት የለውጥ ኃይል ነው እዛ ቦታ ላይ ያለው ካልክ፣ ያ የለውጥ ኃይል አንድ ሽግግር መንግስት ሊያደርግ የሚችለውን አይነት የተቋም ለውጦችን እና እንትኖችን ሊያደርግ ፈቃደኛና ፍላጎት ያለው ኃይል ነው ብለህ ካመንክ ዘን የግድ ኔሰሰሪሊ ሌላ አይነት የሽግግር መንግስት ይኑር ብላትል ትችላለህ። ኢትስ ኖት ኔሰሰሪ ያለህ ግን በዛ ላይ ያለህ እምነት ግን በጣም ደካማ ከሆነና አይ እነኚህ ሰዎች በፊትም እዛ የነበሩ ናቸው አሁንም ኢህአዴግን የበላይ ሆኖ እንዲወጣ ከማድረግ በቀር ሌላ ኢንትረስት የላቸውም ብለህ ካመንክ ዘን በሽግግሩ ሂደት የሚያዋጣው ከሁሉም የተውጣጣ አይነት የሽግግር መንግስት ቢኖር ነው ትላለህ። ይሄንን እንትን የምታይበት አሁን ያለውን የለውጥ ሂደት የምታይበት ሁኔታ ይወስናል። እስካሁን ቀደም እንዳልኩት ብዙዎቹ ነገሮች ገና መሬት ረግጠው በደንብ እየተካሄዱ ስላልሆነ በእርግጥ ያፈላጎት ነው ይሄኛው ነው በእርግጥ ይሄ የለውጥ ኃይል የሚባለው ወደ እውነተኛ የዲሞክራሲያዊ ሽግግር ለማድረግ የሚችል አይነት ኃይል አይደለም ወይም ፍላጎት የለውም ነው የሚለውን በሙሉ 100% በእርግጠኛነት ለመናገር የሚያስችል ገና በቂ ሂደት ሄደናል ይላል። ተስፋ ምናረገው እንደዛ አይነት ኃይል ነው በእርግጥ ለውጥ ለማምጣት የሚፈልግ ኃይል ነው ብለን እሱ ከሆነ ዘን የሽግግር መንግስት መኖር እሱ ያንን የሽግግር መንግስት የሚያስፈልግበት ሁኔታ ከበር ያደርገዋል ብለን እናስባለን። ልታስብ ትችላለህ ማለት ነው። በት ኢፍ የምናየው ሂደት ወደዛ ማይወስድ ከሆነ ኦር ትንሚል ከሆነ ዘን አደገኛ የሆነ ነው የሚሄደው ማለት ነው። ሪሊ ዘን እምነት እኮ ከሌለህ በተወሰነ ደረጃ ይሄንን ለውጥ የሚያመጡት ኢህአዴግ ውስጥ ያሉት ኃይሎች ሌላው ህብረተሰብ እንዲህ አይነት ለውጥ ፈልጎ እንደሆነ ያንን ስርዓት እንዲለወጥ የገፋው ያልተረዱ ከሆኑና አሁንም ትንሽ ወይ ሸውደን ወይ ምን ብለን እናመጣለን ብለው የሚያስቡ ከሆነ ዘን አገሪቱ ችግር ውስጥ ነው የምትወድቀው። በጣም በጣም ክፉ ችግር ውስጥ ነው የምትወድቀው። የኢትዮጵያን ያለፈው 27 ዓመት ያየ በተለይ እንደነ አብይ አይነት በቅርብ ሆኖ የኢህአዴግን አይነት ስርዓትን ያየና በዛ ሁሉ ጉልበት ያ ሁሉ ገንዘብ ወጥቶበት ያንን ህዝብ እንዲህ ለማፈን በተደረገው ሙከራ በፍጹም ያ እንደማይሆን አይተው ከውስጥ ይሄ ነገር ሁላችንንም ይዞ ከሚጠፋ በፊት እንቀይረው ብለው የመጡ ሰዎች ተመልሰው እንደዛ አይነት ድክመት ውስጥ ይወድቃሉ ብዬ ለማሰብ በጣም ያስቸግረኛል። ስለመፈራም ሊሆን ይችላል። ቢኮዝ እንደዛ የሚያስቡ ከሆነ ደህና ሀገሪቱ በጣም ችግር ውስጥ ትወድቃለች። የኢትዮጵያ ህዝብ አይንና ጆሮ በመሆን 8 አመታት የዘለቀው የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ በኢትዮጵያ ህጋዊ መስፈርቶችን አማልቶና ተቀዳሚ ተግባራቶችን አከናውኖ ጨርሷል። በሀገራችን በመጣው ፈጣን ለውጥ ዘመናዊ ስቱዲዮ ለመገንባት ቋሚና ተንቀሳቃሽ መሳሪያዎችን ለማሟላት የተያዘ በጀት ባለመኖሩ ከምንጊዜውም በላይ የእናንተ ድጋፍ ያስፈልገናል። በኢትዮጵያ ህዝብ ያለሰለሰ ጥረትና ድጋፍ አገልግሎቱን እያሰፋ እያጠናከረ እዚህ የደረሰው ኢሳት ዛሬም ከጎኑ ተው ዘንድ ድጋፋችሁን ይሻል። 8 አመታት ዘልቀናል። ምራፍ አንድን ጨርሰን ሁለተኛው ምራፍ ላይ እንገኛለን። ይበልጥ ድጋፋችሁን ይሻለን። የአዲስ አበባው የኢሳት ዋና ጽፈት ቤት ካሳንቺስ ባምቢ ሱፐር ማርኬት አጠገብ አፍወርቅ ህንጻ ላይ እንገኛለን። ሰፖርት ኢሳት ስቱዲዮ ኢን አዲስ አበባ ብለው አሁኑኑ ድጋፎን በጎፈንድም ላይ ያድርጉ። ኢሳት የኢትዮጵያ ህዝብ በክብር ያገለገለ ጉዞን ይቀጥላል። አብራችሁን 6 ወር ሆኗቸዋል ጠቅላይ ሚኒስትሩ አብይ ወደ ስልጣን ከመጡ። ከሳቸው ጋር እንደ ቡድን የሚሰሩ ሰዎች መስራት ከጀመሩ 6 ወር እንግዲህ መንፈቅ ተቆጥሯል። በዚህ ጊዜ ውስጥ በኢትዮጵያ ውስጥ ታይቶ የማይታወቅ መፈናቀል ተከስቷል። ያሁኑ የለውጥ ቡድን ያመጣው ነው ባይባልም በ27 አመት ተያይዞ የመጣ መሰረታዊ ችግር ነው ቢባልም ችግሩ ቀላል አይደለም።
ከቤንሻንጉል አማራ ክልል ትግራይ ኦሮሚያ ሶማሌ በጣም ከፍተኛ አሰቃቂ ድርጊቶች አይተናል እዚ በቅርበትም አዲስ አበባ ቡራዩ አካባቢ ጭምር ይሄ አለ ምርጫው ደግሞ ቅርብ ነው ሩቅ አይደለም አለመረጋጋት አለ በገዢው ስርዓቱም ውስጥ አሁንም እርግጠኛ የሚባል መሬት የረገጠ ኃይሉን በአግባቡ መጠቀም የሚችል ቡድን አለ ተብሎ አይታመንም ምርጫው በዚህ ሁኔታ ከሄደ እንደው አስፈላጊ ነው ያዋጣና ለኢትዮጵያ ያዋጣል ብዙ አፍሪካ ሀገራት ከምርጫ በኋላ ቀውስ አለ እኛም ሀገር ተከስቶ ያቃል ነው አሁን you know ባለፉት ወራት በነበረው አይነት የግጭት ሁኔታ ምርጫ አልተካሄደም እሱ ምንም ጥያቄ የለው የመንግስትን ኃይል ተቆጣጥሮ የለውጥ ኃይልም ይሄንን በደንብ ተረድቶ በጉባኤው ላይ ከፍተኛ ትኩረት ምንሰጠውና የመጀመሪያው ስራችን ሰላምና ማረጋጋት ጸጥታን ማስፈን ነው ብሏል። እኔ እስከማውቀው ድረስ ማህበረሰቡ ማጠቃላይ የሚጠይቀው ይሄንን ነው። የፖለቲካ ኃይሎችም የሚጠይቁት ይሄንን ነው። የመጀመሪያው ስራ ለዚህ ነው እኛ ይሄን የለውጥ ሂደት በደረጃ በስቴጅ እንየው ምንድነው የመጀመሪያው ደረጃ የመጀመሪያው ስቴጅ ምንድነው ይሄ መስከን ስቴጅ ምንድነው መሆን ያለበት ከምንም ነገር በላይ ይሄ ያልተረጋጋ ነገር መረጋጋት አለበት ይሄ የሚረጋጋው ደግሞ በአንድ ቅድም መጀመሪያው ላይ ባነሳው ጥያቄ ላይ የሰጠሁት አመለካከት ፖለቲካችንን እንዴት ነው ምናካሄደው ከዚህ በፊት የነበረው የፖለቲካ አካሄድ ቀርቶ ሁሉም አይነት ሌሎች አይነት የትግል ሁኔታዎች ቀርቶ በሰላማዊ መንገድ እንታገላለን ብለን سنመጣ ያ ሰላማዊ ትግል የሚጠይቃቸው የመንፈስም ያካሄድም መንገዶች አሉ። ከሌላው ፍጹም የተለዩ። ለምሳሌ በማስገደድ ወይም ሰውን በማስፈራራት ወይም በጉልበት አላረግም ብለህ እኮ ነው እዚህ ውስጥ የምትገባው። ፖለቲካዬን ወይ የማምንበትን የፖለቲካ መስመር ህዝብን በነጻነት ተናግሬ ምን እንደማምን ገልጬ ከኔ የተለየ አመለካከት ካላቸው ጋር ተከራክሬ በሰላማዊ መንገድ ተከራክሬ መጨረሻ ላይ ህዝብ በነጻነት የሚመርጠውን ውሳኔ ተቀብዬ እሄዳለሁ ብለህ ነው እዚህ ፖለቲካ ውስጥ የገባው። ሶ ይሄን ስታረግ በመጀመሪያ መረዳት ያለበት ሁሉም መስማማት ያለበት ሁሉም የፖለቲካ ኃይልም ህብረተሰቡም ውስጥ ስምምነት መኖር ያለበት በእንዲህ አይነት ፖለቲካ ውስጥ ጉልበት ምንም አይነት ቦታ እንደሌለው በጉልበት አሸንፈህ የምትይዘው ስልጣን የለም። በጉልበት አስፈራርተህ የምታስቆመው የፖለቲካ አመለካከት የለም። ካሁን በኋላ የምታሸንፈው በሐሳብ ህብረተሰቡን የተሻለ ሐሳብ የምትለውን በማቅረብ ሶ በመጀመሪያ መሆን ያለበት ለዛ የሚሆን የደህንነትና የጸጥታ ድባብ መስፈን አለበት። ይሄንን ዋና ኃላፊነቴ ካሁን በኋላ ይሄ ነው ብሎ የአብይ መንግስት በጉባኤው ላይ ገልጿል። ፓርላማውም ሲከፈት ይሄንን ንግግር አድርጓል። ናው ምናልባት የቀረም ይመስለኝ በዚህ ሂደት ላይ በአገሪቱ ጉዳይ ያገባናል የሚሉ የተለያዩ ኃይሎች የፖለቲካ ኃይሎችም ሆኑ ሌሎች በዚህ ጉዳይ ላይ ተስማምተው በጋራ ውሳኔ መወሰን አለባቸው። እኔ በጣም አንድ አስፈላጊ የሆነ ውይይት መጀመሪያ መካሄድ ያለበት ውይይት ይሄ ይመስለኛል። በፖለቲካ ኃይሎች መካከል ፖለቲካችንን ካሁን በኋላ እናካሄደው በዚህ መልኩ ከዚህ ውጪ የሚደረግ ፖለቲካ በማናችንም ዘንድ ተቀባይነት የለውም። ከዚህ ውጪ ሌላ አይነት ፖለቲካ አካሄዳለሁ የሚል የዚህ አዲስ የፖለቲካ ሂደት ያልተቀበለ ነው ማለት ነው። ዘርፎር ከዚህ የፖለቲካ ፕሮሰስ ቢወጣ ይሻላል የሚል አጠቃላይ ስምምነት በፖለቲካ ኃይሎች ውስጥ መኖር አለበት። ምናልባት የዶክተር አብይ መንግስት አንዱ ማድረግ ያለበት እና በቶሎ ማድረግ ያለበት የሚመስለኝ በፖለቲካ ኃይሎች መካከል ይሄንን ስምምነት ማስፈን። ሶ ይሄ የመጀመሪያው ስራ ነው። ይሄን የመጀመሪያ ስራ ከሰራ በኋላ ቅድም ሁለተኛ ደረጃ ያልኩ ይሄ በተቋማት ላይ ምርጫው ነጻና ፍትሃዊ እንዲሆን መደረግ ያለበት እና የሚደረጉ ውይይቶችና ድርድሮች አሉ። ብዙ መካሄድ ያለባችሁ እነሱ መደረግ አለባችሁ። ሶ ይሄን ሁሉ ለማድረግ ያለው ጊዜ ይበቃል ወይ የምርጫ ጊዜ ብትለኝ በሁለት ነገር ይወሰናል። አንደኛ እነኚህ ነገሮች በምን ፍጥነት ልናረጋቸው እንችላለን። ፍጥነቱ ደግሞ ዝም ብለ የችኮላ በማድረግ ሳይሆን በእርግጥ በማህበረሰቡ ሰርጾ እስከሚሄድ ድረስ ምን ያህል ጊዜ ይፈጅብናል ምናምን የሚለውን በደንብ ማሰብ ያለብን ይመስለኛል።
ከምንም ነገር በላይ ከምንም ነገር በላይ በጣም አስፈላጊ ነው ብለው ነው። ይሄን ምርጫ በዛ ጊዜ ለማድረግ የሚጠይቀው የጊዜው ሰሌዳ መገዛት ያለበት በርግጥም ነፃና ፍትሃዊ ሰላማዊ የሆነ ምርጫ ለማድረግ የሚያስችል ሁኔታ ተፈጥሯል ብለን በመናመንበት ጊዜ መደረግ ያለበት መሆኑ ይሄ ምርጫ በችኮላ ለማድረግ ብለን በርግጥም ነፃና ፍትሃዊ ካልሆነ በርግጥም በግጭት የታጀበ ከሆነ ዘን ከሽፈናል ማለት ምርጫው ተካሄደ ትርጉም የለውም እንደውም እንዳልከው እንደውም የበለጠው ወደ ግጭት የሚወስድ ነው የሚሆነው ሶ እሱ እንዳይሆን መጠንቀቅ አለብን ነው ማለት እሱ እንዳይሆን መጠንቀቅ ያለብን አንደኛ ከዛ በፊት መሆን ያለባቸውን ስራዎች መስራት ነው ሁለተኛ አስፈላጊ ከሆነ የምርጫ ጊዜውንም ለማራዘም ፈቃደኛነት መኖር አለበት በሁሉም ዘን because ውጤቱ ነው more important ያ ምርጫ በርግጥም በሰላማዊ ፍትሃዊ እና ነፃ ምርጫ መካሄዱ ነው ትልቁ ውጤት እንጂ ምርጫ መካሄዱ አይደለም ምርጫ እኮ አርገናል በ97 ብቻ አይደለም ያደረግነው ከ97ም በኋላ ሁለት ጊዜ አርገናል ምርጫ አደረግን ማለት ግን ምንም መረጋጋት አመጣን ሰላም አመጣን ማለት አይደል ይሄ ምርጫ የተለየ የሚሆነው በርግጥም ነፃና ፍትሃዊ ከሆነና የህዝብ ስሜት የህዝብ ፍላጎት መገለጫ ከሆነ ሶስቱን ለማድረግ እነኚህ ቀደም ያልኩህ የተቋማት ስራዎች በደንብ መሰራት አለባቸው ተቋማቱ በርግጥም ነፃና ፍትሃዊ መሆን አለባቸው ቀደም ያልከው የጸጥታና የሰላም ስሜትና ሁኔታ መፈጠር አለበት እነኚህ ሁሉ ሳይደረጉ ወደ ምርጫ መቸኮል አግባብ አይሆንም ግን ያ ጊዜ በዛ ጊዜ ውስጥ ሊደረግ ይችላል ወይ ዲፔንድስ እነኚህ ስራዎች በቶሎ እየሰራን መሄድ እንችላለን ወይ አንችልም ወይ ሶ አሁን ፊክሴትድ ከመሆንና በዚህ ቀን ማለቅ አለበት ከማለት እነኚህ ለዛ ፍትሃዊ ምርጫ መካሄድ አስፈላጊ የሆኑት ነገሮች ስራ በቶሎ ጀምሮ በቶሎ ስራው ማካሄድ ነው ኢምፖርታንት እሱ ነው ክሪቲካል ቢመስል አሁን ስለ ግጭቶች ነው እንግዲህ ስጋት ብለን ያነሳን ያለ ነው ግጭቶቹ አሁን የሶማሌ ክልል ፕሬዝዳንት የነበሩት አቶ አብዲ ኢሌ እስር ቤት ናቸው በዛ አካባቢ ከፍተኛ ግጭት ነበር ይታወቃል አሰቃቂ ጭፍጨፋዎች ተፈጽመዋል ጅጅጋ ከተማን ጨምሮ በተለያዩ ቦታዎች አሁን ደግሞ አላማጣ ወልቃይት አካባቢ የትግራይ ልዩ ኃይል ይህንን እርምጃ እየወሰደ ነው በየቦታው ወደ ክልሎች እኔም በሄድኩባቸው አካባቢዎች ልዩ ኃይሉ ልክ የአንድ ክልል መከላከያ ሰራዊት ነው የሚመስለው ጠቅላይ ሚኒስትሩ አብይ ደግሞ ሚሊተሪ ውስጥ ወታደራዊ ሁኔታ ውስጥ የነበሩ መከላከያ ሰራዊት ውስጥ የሰሩ ናቸው ግጭቶች ሊነሱ የሚችሉባቸው ወይም አሁን የወደቀው አምባገነን ስርዓት ቡድን አባላት ግጭት ሊያስነሱባቸው ይችላሉ የሚሉባቸው ቦታዎች ቀድሞ አቀው እዛ የሀገሪቷን መከላከያ ሰራዊት ማሰማራት ሲገባቸው ይሄን አላደረጉ አንድ ሁለተኛ ደግሞ አዲስ አበባ ከተማ ላይ አዲስ አበባ ወጣቶችን ያላግባብ ይፍታዊ በሆነ መንገድ ልክ ከዚህ በፊት እንደነበረው አይነት አፈሳ ተካሂዶ ጦላይ ውስጥ ተወርውረው ስልጣና ተሰጣቸው ተብሎ ከኔ ተራ ለብሰው ጽሑፍ ያለበት እንዲወጡ ተደርጓል። ይህ ሲታይ አሁንም ያለው የለውጥ ኃይል ተብሎ የተወደሰው ቡድን ላይ ጥርጣሬ ከፍተኛ እየፈጠረ ነው። ስለዚህ ተአማኒነቱ እየቀነሰ ነው። አርበኞች ግንቦት ሰባት ደግሞ ለአሁን ላለው ለውጥ ኃይል ገና ከመምጣቱም በፊት ጀምሮ ቀና አመለካከት ድጋፍ ሲሰጥ ነው የቆየው። ከፍተኛ ድጋፍ አለው ለዶክተር አብይ እና ቡድናቸው። ይህ ደግሞ አግባብ አይደለም የሚሉ አሉ። እንዴት ነው የሚያውቁት?